ሰላም እንዴት ናችሁ የመብራት ዩቲዩብ ቻናል ተከታታዮች እንዴት ናችሁ ሰላም ናችሁ አለን ይውላችሁ ለእግዚአብሔር የሚሳነው ነገር የለም ይውላችሁ እዚህ አሁን ደሞ ክረምት ገባ የሚገርማችሁ ነገር በቃ በጣም ነው በቃ ባንድ ጊዜው ቀይር ነው የሚለው ሳምንቱን ሙቀት ነበር አሁን ደሞ ብርድ ሆነ በቃ የጊዜውን ሰው ይመስላል የሚገርማችሁ ነገር ዛሬ ደግሞ በቃ ወይዘሩ ቢበርድ እኔ መብሬ ያለው ሞቅ ደመቅ ነው ማረጋችሁ እንዴ ምን ይሁን እስኪ እና በጣም ነው የሚገርመው ዩቲዩብ እባካችሁን ሰብስክራይብ ሼር ኮሜንት አድርጉ ማርያምን አድርጉ ለምትሉ ስትሪሚያርድ የሚገርማችሁ ላይቭ ያስገባ ነበር ስትሪሚያርድ እና ምን አደረገ ተንኮሉ አውቆ የተወሰነ ቪዲዮ አሰረኝና ከዛ ብር ከፈለ እንዴ እሺ ብር ከፍዬ ምንድነው ዋስትናዬ ቢሮ የሌለው ነገር የማይወቀስ የማይገሰስ ስለዚህ አረ ላሽበል አልኩት እኔ አልከፍልህም በፎን የሪከርድ ያረኩኝ ያው እንደፈረደብኝ ሎድ አረጋለሁ ጭነው አለኝ እንጂ ላንተማ ብር አልከፍልም አገሪ ወገኔ እየተራበ ላንተ ለፈረንጅ አፕሊኬሽን ብር አልከፍልም ብዬ ያው ማሁን እያደረኩላችሁ ያለሁት ምንድነው በቪዲዮ ሪከርድ አረጋውና ሪከርዱን ወደ ዩቲዩብ መልሰዋለሁ የሚገርማችሁ በጣም ነው የሚያቆየው በቃ እስኪጭን ድረስ ደሞ አንዳንዱ ቪዲዮ ያለፋል አንዳንዱ ቪዲዮ ደሞ ታሎ ይገባልና እኔ አይ ካን ኖ አንደርስታንድ እንዴት እንደዛ እንደሚያደርግ አልገባኝም እና ወገኖቼ ፕሊዝ ሰብስክራይብ አድርጉኝ እኔ ለተቀደሰ ሐሳብ ነው ዩቲዩብን መፈልገው የሚገርማችሁ እኔ በጣም ይሄን ዩቲዩብ ባይ ፌስቡክ ላይ ቲክቶክ ላይ ገብቼ ለምን እንደፈለኩት ምናምን እንደዚህ ጊዜ ሲኖረኝ በቀን ወጥቼ ፊል ለፊት በቃ ምንም የሚያሳፍር የሚያስደብቅ ነገር የለውም ፊል ለፊት መጥቼ እነግራችኋለሁ ለምን ፈለኩት ሚላውን ማለት ነውና ሰብስክራይብ አድርጉኝ ላይቭ እንድገባ በቃ ላይቭን የመሰለ ነገር የለም የሚገርማችሁ ነገር እና ፕሊዝ ሞኒተራይዝ እንድደረግ ሰብስክራይብ አድርጉኝ እና እንግዲህ ያው ኢትዮጵያም በሐዘን በጭንቀት በጦርነት ያው በረዶ ውስጥ ነው ያለችው ማለት ትችላላችሁ ቀዝቀዝ ብላለች እዚህ ሚኒሶታማ ሆን እዩስ ምን እንደምታዩት 36 ዲግሪ ፋራናይት ነው በጣም ቀዝቃዛ ነው በሰልሺየስ ብትቀይሩት እንግዲህ ኔጌቲቭ መግባቱ አይቀርም በቃ ብርድ ነው በቃ ትሽ ነው የሚያረጋውና ይሄንን ሞቅ ደመቅ የሚያደርግ አንድ አሪፍ ቀልድ ምናምን ይፈልግላችኋል ላይቭ ቢሆን አብሬ እናንተ ጋር ስቅ ነበር ገነስኪ ብቻዬንም ቢሆን ስላባ ገብርሃና ነው ምነግራችሁና ያባ ገብርሃና በቃ በጣም ነው መጻፉን ያነበብኩት ሞደው እና መጻፉን በጣም ነው ሞደው ማን ያነበብኩት እና ምን ሆነላችሁ መሰላችሁ ሚስቱ ሁለት ስም ነው ያላት የሚገርማችሁ አዋጋሽ የምትባለው የቀምጥል ስሟ ነው ቤት ስትሆን የምትጠራበት ነው ማዘንጊያ ደግሞ ያው እናት አባቷ ያወጡላት ናት ማዘናጊያ ከሚለው ስራው ቃል የተመሰረተ ነው እንግዲህ ምን እንዳዘናጋች እግዚአብሔር ይወቀው አባ ገብርሃናን አዘናክታ ዝሮ ዝሮ እዚህ ማረሷ የሚገርም ነው እና ማዘንጊያና አባ ለቅሶ ውለው የሚገርማችሁ ነገር በጣም ከሆነ የሚገርመኝ እንደው የመጽሐፍ ብታነቡት በቃ በሳቅ ነው የምትፈነዱት ወይዘሮ ማዘንጊያና አባ ገብርሃና ለቅሶ ውለው በጣም እርቧቸው ነበርና ሀዛ ጓዳ ገብታ ወይዘሮ ማዘንጊያ ጓዳ ትገባና ምግቡን ምናምን አቀራርባ ከዛ እንደው ከወጡ ከእንጀራውም ስታየው በጣም ትጓጓና ደሞ ያው ረሃብም አለ አንድ ደና ጉርሻ ደና አርጋ ለራሷ ትከታለች ያንን ጉርሻ ሀዛ አባ ቀረች ቢብለው ማዘንጊያ አረ ማዘንጊያ ቢሏት አልሰማት ላለች አዋጋሽ
አራዋጋሽ ዝላት ያው የከመጥል ሰማ ነው ገብታቸዋል አንዳንድ ሴቶች አሁን ኢትዮጵያኖች እኮ እውነት በጣም ስፔሻሊ በፍቅር ዓለም ያላችሁ ሰዎች እንዴት ያለ ስም ይጣራኝ እንዴ የሚጣራኝ እኮ የኔ ፍቅር የኔ ማር ምናምን ብሎ ነበር ዛሬ ምን ተከስቶ ከሌ ብሎ ስሜን ጣራኝ ጻጥ በቃ ድንጋዩ እንዳለቀ ሬዲዮ ጻጥ ዝም እምትሉ ሴቶች አላችሁ ይሄ ከድሮ ታሪክ የተመዘዘ ነው ያው ቀጥሉበት ታሪክ ነው የፍቅር ነው የጠብ አይደለም እውነት ደስ ይላል ከዛ አዋጋሽ ሲሏት አፏ ሞልቷል እንዴ ብላ ቤት ትበል ከዛ ምግቡን እንደያዘች አለች እንደድመት ሚያው እንደማለት ነው አዛ አባ ገርማቸው አራ አሬ ወላዲት ያምላክ ያለ አንቺ ሀምነየው ድመት ሆንሻሏት በጣም ነው አስባችሁታል ባፏ ምግብ ሞልታ ሲጠሯት እናንተ አስቡት የምግብ ይዛችሁ ስትጠሩ ምን እንደምትሉ ሲሉ አባ ገርማቸው አረ ወላዲት አምላክ ያለ አንቺ ሀምነየው ድመት ሆንሻሏት ደግሞ እንደመቸም የዚህ ሰውዬ ነገር እንደው ነፍሳቸውን ይማር በጣም ነው የሚያስቁት በቃ ደግሞ አንድ ጊዜ ወንተ ተገጻይቱ በጣም ነው አባን የምትወዳቸው የሚገርማችሁ ነገር ከሚኒሊክ ጋር በሚቃየሙበት ጊዜ የሚኒሊክ ጋሻ ጦሮች በሚጣሏቸው ጊዜ ምናምን የምትደብቃቸው ተገጻይቱ ናት የሚገርማችሁ ነገር እና አንድ ጊዜ የበሬ ንቅል ስጋ ትልክላቸዋለች እንግዲህ ንቅል ስጋ ታቃላችሁ በአገር ቤት ንቅል ስጋ ማለት ይውላችሁ አንዱ በሬ ጭን ይገነጠልና ይንጠላጠላል አዛ ያንን የቆረጣችሁ ቁርጥ መብላት ነው በቃ ያ ንቅል ስጋ ይባላል አዛ አባ ቤት መጣው ንቅል ስጋ ያለው አዛ አዋጋሽ ይሏታል ማዘንጊያ ይውላችሁ ማዘንጊያ የዓላማዊ ስሟ ነው አዋጋሽ የቤት ስሟ ነው ልንገራችሁ እና አዋጋሽ አቤት ይሄን እግር ስጋ ይሄን የበሬ እግር ስጋ ማን ያመጣው ሲሏት ንግስቲቱ ናት ለርሶ ይደክሞታል እንደው አረፍ ብለው እንዲበሉ በላ አለቻቸው ሆሆ አመጀም ነገረኛ እኮ ናቸው ሆሆ ንግስቲቱ ምን ነካት አንድ እግር ለኔ አንድ እግር ለሌላ ሰው ካረገች ለንጉሱ ምን ሊተርፋቸው ነው አይሉም ኦግዚዮ ኦግዚዮ መዳን ያለም ድረ እንደው ነገረኛ እኮ ናቸው ከዛ የሚገርማችሁ ነገር ግን የሚገርማችሁ ነገር ይቺ ስጋ በጣም ኃይለኛ ጦርነት ነው ያስመጣችው እሳቸውን ከሸዋ አባራ ወደ ጎንደር ወሰደቻቸው እና ወደ ጎንደር ሲሄዱ በቃ ሽፍታ ያጋጠማቸው ብዙ ነገር አጋጥሟቸዋል እሱን ደግሞ ቃስ እየነማወራቸው እንዴ ይሄን ከወደዳችሁት ሼር ላይክ ኮሜንት አድርጉና ስደት ላይ ይያሉ ምን ገጠማቸው የሚለውን አወራቸዋለሁ እስከዛ ግን ያው የምግቡ እንድጨርስላችሁ እንደዚህ ያው አንድ ቀን ከለታታ አንድ ቀን ገበያው ላይ ደክሟቸው እቤት ተረፈ ሲሉ አጓጋሽ ወጥ እየሰራች ዝም ብላ በማማ ሳይው ማለት ዝም ብላ መላስ እንደ ጣፈጣት ሴቶች ወጥ ሲጣፈጣቸው አስሬ ማ ምትሉ ነገር አላችሁ አስሬ ያማሰላችሁ አስሬ መላስ አምናውን አውቃችሁት ግን ደጋግማችሁ የምትቀምሷን ነገር እቺ ችግር አለና ወጣ እንደይ ነው ጣንተ ነው ጫው መብዛት አለ መብዛቱ ቅመም በመብዛት አለ መብዛቱ አንዴ ነው የሚታወቀው ምንድነው አስሬ ማጣጣም እንደው አስሬ ያዋጋሽ አጅሬ ማስተል አባ በረሃብ አንጀታቸው በቃ ውስጣቸው ርር ይያለ አዛ አዋጋሽ አላስ አቤት ስትል ምን ነው መላስ አበዛሽ እንዴ ምሳው ከሱ ከሆነ ከዘራዬን አቀብኝ እኔ ምን እንጣሉ ይባላል አያስቁ ከዘራቸውን ይዘው ያማሰሉ እኮ ሊልሱ ነው እግዚኦ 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 አረ እንደው እንዲህ ማግሌማ እና ከተጌጣይቱ ጋር ተጣልተው የሚገርማችሁ ወደ ጎንደር ተልከዋል እና ወደ ጎንደር ሲላኩ ብታዩ ብዙ ነገር ገጥሟቸዋል ብዙ ሽፍታዎች ያስፈራሯቸው ሽፍታዎችን 3 ጊዜ ሸጉደዋቸዋልና የዚህን ገጠመኝ ማወራችሁ
ይሄንን ከወደዳችሁት ሼር ሰብስክራይብ ኮሜንት ላይክ አርጋችሁ በኮሜንት ስር መብሪ ይቀጥል በእናታ አስቆኛል የወጥንጨቱ ነገር አስቆኛል የንቅል ስጋው አስቆኛል ደሞ አንድ ሶስት አይደል ይቀለርኩላችሁ አንደኛው ደግሞ ምንድነው አዎ የድመቷ ነገር አስቆኛል ካላችሁ ምን ተደይ ይጨመርላችኋል ግን በኮሜንት እኔንም መጠየቅ አለባችሁ እንዴ በስነ ስርዓት መብሬ የስደቱ ያባ ስደት ላይ ምን አጋጠማቸው እ ከምነየው ድመት ሆንሽ ብዬ እንዳሳኳችሁ የስደቱ ደግሞ በጣም ነው የሚያስቀውና እኔ ማንብቤ ነው አባቶች ተርት ካወለኝ ነው ድሮ ከስደት ሳልወጣ አስቃችኋለሁ ቪዲዮ አይብዛ ለዛሬው በዚህ እንተናበታለን ዛሬም ነገም ሁሌም እንደምንለው ኢትዮጵያ ሀገራችን ሰላም ፍቅር ይብዛልሽ ኢትዮጵያችንን ወድሻለን አንቺ የኛ የደም ስራችን ነሽ በቃ እነቴን ቆን ኢትዮጵያ የኛ የደም ስር ናት በቃ እነቴን እኔ እስትንፋሴ ነው ማለት ኢትዮጵያ ከኢትዮጵያ ሰላም ካልሆነች እናቴ ምግባይ በላልኝ እንቅልፋይ ተኛኝ እመቤትን ቃል እንዳይመስላችሁ በጣም ነው የሚያስጠላኝ ራስ ወቃ ምስቅልቅል ያለ ስሜት ነው የሚሰማኝና ኢትዮጵያችን አይዟችሁ ደግሞ አሁን ሰላም ትሆናለች ትረስት ሚ በቃ ኢትዮጵያችን አሁን በጣም ነው ሰላም የምትሆነው እንደው መቼም ወሬውን የወለደው ዳገባው ኮጎበስ አሁን ይብላችሁ ደግሞ ራሳችሁን ታዘቡ መንግስትን ዲል ሲያመጣ ብቻ አትደግፉ እግዚአብሔር ሲሳሳትን እየመከራችሁ ደግፉ እንዴ ሰው ሲሳሳት ሰው ወደ ሮንግ ወይ ሲሄድ ዶንት ኢንተር ይላል ሮንግ ወይ ይላል ተመለስ ወደ ቀኝ ኋላ ዙር ብላችሁ ማስተካከል አለባችሁ እንዴ ሁሌ ትክክል መሆን አይቻልም ሁሌ ትክክል ከሆነ ችግር አለ ሁሌ ትክክል የሚሆን አንድ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ አንድ ኃያል ጌታ እሱ ብቻ ነው ሁልጊዜ የማይሳሳት ሁልጊዜ በቃ ምንም በመንገዱ ችግር የለለበት እሱ ብቻ ነው እኛን ሰዎች ከነ ችግራችን ከነ ስተታችን ከነ ብዙ ነገራችን ነው የፈጠረንና መንግስትን አንድ ሰው ሲደግፍ የራሱ ጉዳይ ቀጠለበት ግን ሲሳሳት ደግሞ አትፍራ በዚህ ምድር ላይ የምንኖረው አንድ ብቻ አንድ ጊዜ ብቻ ነው በእንቅፋት ትሞታላችሁ በትንታ ትሞታላችሁ በብዙ ነገር ትሞታላችሁ እኔ የራሴን ገጠመኝ ልንገራችሁ ቡና በጣም ነበር የምወደው እግዚአብሔር ቡና በጣም በጣም በቃ ሱሰኛ አይገልጸውም ለዚህ ሱስ ያደረገችኝ እድሜ ይስጣል ለባለቤቴ ባለቤቴ ስማርት ናት ብታያት የራሷን በወተት ነው የምጠጣ እኔ ደግሞ አበሻ ኢትዮጵያዊ ነኝ ብዬ ታካብድላችሁ በደረቁ ነው የምላጨው ቡናውን በቃ የሌለ አዲስ አበባ ደግሞ ሂጀላችኋለሁ የተወጋ ቡና ነው ሲያጠጡኝ የከረሙት እንደው እግዚአብሔር ይላቸው ሙያቸውን ለማሳየት ብለው የተወጋ ነበር የሚያጠጡኝ አሁን እዚህ መጥቼ ቀይ ወጥ በልቼ ቡናዬንም ጠጥቼላችኋልኩ ስራ ሄዳለሁኝ ለኬ ቡናው ቀይ ወጡን እንዲጠል ያደርገዋል አይገርማችሁም ከዛ ወደ ላይ አስገስቶኝ ለኬ የጠለለው ነገር ወደ ጉሮሬ ወደ ቱቦ ይመጣና ጻጥ ዘጋኝ እመብርሃን ምስክሬ ነው እንደምላችሁ ሞባይሌን አውጥቼ ውድ ቤተሰቦቼ ያገሬ ሰዎች በቃ አልኩና ለባለቤቴ ማ ነው በጣም ነው መወዳችሁ ልጆችን ሳሚልኝ እናቴን ሳሚልኝ መወዳችሁ ሰዎች ሰላም በይልኝ እኔ መተንፈስ አልቻልኩም እንደዚህ አስገስቶኝ ጻጥ ብያለሁኝ ብዬ ቴክስ ላረግ የመላእክቱ ምልክ ልጫናስ እመብርሃን ምስክሬና ነው እኔ እመቤቴ ማርያም እንደ ደግፋ አየር አምጥቶ እግዚአብሔር ፍሎብኝ ነፍስ የዘራብኝ ነው መሰለኝ ዳንኩኝ ከዛ ደውዬ ታማከን እንደዚህ አታድርግ ዳንተ ቡና ትኩስ ነገር ታዋሉኝ አሁን እየውላችሁ ቡና ትቻለሁ ሻይ ትቻለሁ ትኩስ ነገር ታውኩኝ አሁን አይደለም ቀይ ወጥ በርበሬውን ብቀመው ትናይለኝም እመቤቴ ምስክሬናት እና አስቡት እኔ ከዛ በኋላ እኔ ለሀገሬ ያለኝ አፍ ነው ያለኝ ኪሴን መፈተሽ ነው ያለኝ በአሁኑ ሰዓት ሁለቱ ነገሮች ናቸው ኪሴን ለሀገሬ ለወሎ
በግሌ ለቤተሰብ አደርጋለሁ። ባንደበቴ ባፌ ደግሞ ስለ ኢትዮጵያዊነት መጽሐፍ ቅዱስ ላይ ከ44 ጊዜ በላይ ለተጻፈችው ኢትዮጵያ ከዓለም በፊት ስሟ ለተጻፈው ኢትዮጵያ እትብቴ ለተቀበረባት ኢትዮጵያ እመሰክራለሁ እናገራለሁ። የእመቤታችን ያስራት ሀገር ናት። የነቢላል የሙስሊሙ ቢላል ሀገር ናት ኢትዮጵያ ሀገራችን። ነብይ የተናገረላት እንዴ በቃ የነብዩ መሐመድን የመውሊድ በዓል የምታከብር ሀገር ኢትዮጵያ ናት። ሌሎች አያከብሩም። ይሄን ማጣራት ትችላላችሁ። ሙስሊም መሆን አይጠበቅባችሁም። በነገራችን ላይ ስለ እስልምና ለማጣራት ይናውን ወሎ የነኝ ሙስሊም ቤተሰብ ነፍ ነው ያለ ምንም አንቺም በሃይማኖት ሽኒም በሃይማኖቴ ብሎ ከያኔው እንደዘፈነው ሁላችንም በየሃይማኖታችን ተከባብረን መኖር አለብን። ስለዚህ ለሀገራችሁ አንደበታችሁን ስጡ፣ ለሀገራችሁ መስክሩ፣ አንድነትን ስበኩ። በቃ መለያየትን አትስበኩ። ለትውልድ መጥፎ ነገር አታውሩሱ። እውነቴን ነው። ኢትዮጵያዊነት ያኮራል። 4 እና አይዟችሁ። እንደዚህ አሁን እንደጨገገው እንደዚህ ጨለመ የኢትዮጵያ ቀን የኢትዮጵያ ብርሃን ሩቅ አይደለም። በቅርቡ የጭጋጉ እንደሚገለጠው የኢትዮጵያ ተስፋም የኢትዮጵያ ቀንም ይገለጣል። እንደው ጨልሞ ድንግዝግዝ ብሎ አይቀርም። እና ዛሬ ያለኝ ስለ ሀገሬም ቀልዱንም በተመለከተ ያለኝ ነገር ይሄን ይመስላል። በጣም ነው ያገሬ ልጆች ወዳችሁ። እንደነገርኳችሁ ሰብስክራይብ፣ ሼር፣ ኮሜንት አድርጉ። ወደ ዩቲዩብ ዓለም ቀላቅሉኝ። ላይቭ እንድገባ ብዙ ማወራችሁ መጫወታችሁ አለኝ። እና እናንተም ኢትዮጵያ ሀገራችሁን ውደዱ፣ አንድነትን ስበኩ፣ ፍቅር ስበኩ፣ መተሳሰብን ስበኩ። የድሮ ባህላችን ዩሊንታችንንም ጠብቃችሁ ያዙ። ታላቆቻችሁንም አክብሩ። መሪያችሁንም መንግስታችሁንም አክብሩ። ምከሩ፣ ገስጡ። ሲያጠፋ ደግሞ በግልጽ መናገር ነው። ለምን ትክክል መስሎት በዛው ከቀጠለ አገር እንዳትፈርስ፣ አገር ሌላ ቀውስ ውስጥ እንዳትገባ፣ መንግስትን የምትወዱ ከሆነ መደገፍና መንቀፍ መምከር አለባችሁ። ለምትወዱት ልጅ እኮ የምታደርጉትን ነው ለመንግስት ማድረግ። ምንም የሚለይ ነገር የለም። የምትወዱትን ልጅ ሱስ እንዳይይዝባችሁ፣ ክፉ ነገር እንዳይገጥምባችሁ እንደዚህ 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 እንዳታረግ። ደግሞ ጥሩ ነገር እንዲገጥመው ደግሞ አንብብ፣ ጸልይ፣ ጥሩ ጥሩ ቦታ ሂድ፣ እንዲህ አድርግ ብላችሁ ትመክሩታላችሁ። ገብቷችኋል? ስለዚህ ለመንግስትም ማድረግ ያለባችሁ ይሄንኑ ብቻ ነው። ምንም ነገር የሚያሸማቅቅ የሚያስፈራ ነገር የለም። ተናግራችሁ ተንፍሳችሁ እውቀታችሁን አካፍላችሁ የመጣውን ነገር በጸጋ ተቀበሉ። ምንም ደግሞ አትሆኑም። እግዚአብሔር ይጠብቃችኋል። ክፉ ነገር ካንደበታችሁ መለያየትን፣ ቀውስን፣ ሽብርን፣ ብሔርተኝነትን፣ ጎጠኝነትን እስካልሰበካችሁ ድረስ እግዚአብሔር ከክፉ ነገር ይጠብቃችኋል። ልጆቹ ናችሁ፣ አይተዋችሁም። በቃ 4 ኢትዮጵያ ሀገራችንንም አይተዋትም። በሰላም ዋሉልኝ። በጣም ነው የምወዳችሁ። መልካም ጊዜ፣ መልካም እለተ አርብ። በቃ መልካም እለተ አርብ እና ሰብስክራይብ፣ ኮሜንት፣ ሸር አድርጉኝ። ወደ ዩቲዩብ ዓለም ቀላቅሉኝ። አሁን ላይቭ መግባት በጣም ከብዶኛል። እኔ አልቻልኩም። ያኛውም ክፍያ እየጠየቀ ነው። እና እንደዚህ አድርጉ። መልካም ጊዜ፣ መልካም ቀን። የመብራቱ ቲዩብን ሰብስክራይብ፣ ሸር፣ ኮሜንት አድርጉ። እወዳችኋለሁ። ቻው። ባይ ባይ።